ኢትዮጵያ የብዙ ሴቶች ባለቤት ናት። እርስ በርስ መደጋገፍ መረዳዳት አንዱ ለአንዱ በችግሩ መድረስ ከመታወቅበት ሴቶቹ መካከል ናቸው። እነዚህ መልካም ሴቶቻችን ሰው ከሰው ሲጣላ ባህላዊ ሸንቆን በመጠቀም እርቅ የሚፈጸምበት መድረክም ነው። በዚህም ግጭቶች ቢኖር እንኳን ተነጋግሮና ይቅር ተባብሎ አብሮ የሚኖር ድንቅ ህዝብ ነው። ታዲያ አሁን ላይ እነዚህ ሴቶች የመሸርሸር አደጋ ተጋርጦባቸዋል የሚሉ ሐሳቦች ከብዙዎች ዘንድ ይነሳል። የሚታዩ ግጭቶችም ለዚሁ ማሳያ አድርገው የሚያቀርቡም አሉ። የዘርፉ ባለሙያዎች መልካም የሆኑ ሴቶቻችንን መጠቀም ብንችል አሁን ላይ በስፋት የሚታዩ ችግሮችን መፍታት ይቻል ነበር ባይ ናቸው። በዋቸሞ ዩኒቨርሲቲ የታሪክና ቅርስ አስተዳደር ትምህርት ክፍል መምህርና ተመራማሪ የሆኑት ሀብቴ ፍቅሬ ተከታዩን ብለውናል። ብንጠቀም ኖሮ ጥላቸው ጣጠው ጦርነቱ የእርስ በርስ መጎሳቅሉ ባጃቱ የእርስ በርስ ተጠያቂ ማድረጉ አንዱ አንዱን በታሪካዊ ወይም በድርቅ ምክንያት እንዲነ እንዲያድርጋኛል አቴን አባቴን እንዲያድርጋኛል እኔ በተራ በጊዜ እንዲያድርጋሉ የሚሉ ነገሮች አይመጡም ነበር። ስለዚህ ባህላዊ ትሩፋቶችን ባለመጠቀማችን ነው ልዩነቶች ጎልቶ እየመጡ ሰላም ማጣት ምክንያት እንደሆነ ያደረጉት ማለት ነው። ኢትዮጵያ እንደ ሀገር መጠቀም ያለባቸው ብዙ ባህላዊ ትሩፋቶች አሉ፣ ባህላዊ ሴቶች አሉ፣ ባህላዊ ሸንጎች አሉ፣ እርቅ አፈታት ስነ ስርዓቶች አሉ፣ ዳኝነቶች አሉ፣ ቤተሰብ አስተዳደሮች አሉ፣ ሸንጎች አሉ፣ አመራር ሂደቶች አሉ። ያን ሁሉ አንድ አድርጎ አሳድገው ከዘመናዊ አስተሳሰብና አመራር ጋር በአንድነት ማስኬድ መቻል ነበረብንና ያን ላደረግ ለዚህም ደግሞ የተለያዩ ምክንያቶች አሉ። እሴቶቻችንን መጠቀም ቢቻል ብዙ ችግሮችን ከስሩ መንቀል ያስችላል። በተለይም ትውልዱ እሴቱን ከመጠቀም ይልቅ የተመረዙ ባህሎች ላይ ትኩረት ማድረጉን የመረጠም ይመስላል። በተለይ ባህልን ኋላ ቀር አድርጎ ማሰብ እንዳንጠቀምበት አድርጎታል ባይ ናቸው። ግሎባላይዜሽን አለ፣ የፖለቲካ ጣልቃ ገብነት አለ፣ ኋላ ቀር አስተሳሰቦች ናቸው፣ ኋላ ቀር ሂደቶች ናቸው በማለት የምናውቅ ሁኔታዎች አሉ እና ባህላዊ ሁኔታዎች ራሷ ባህላዊ ርዕዮተ ዓለሞች የምንላቸው ባህላዊ ትሩፋቶች ራሳቸው አቅጣጫን በመቀየር ከተለያዩ ዘመናዊ ነገሮች ጋር የተዋሃዱ የተቀየጡ ይመስለኛል። ራሳቸውን ችሎ ያለመቆማቸው፣ የሚደግፍ አካል ያለመኖራቸው፣ መንግስታዊ የሚሆኑ መንግስታዊ ላይ ያልሆኑ ድርጅቶች በሳ ላይ ጎልቶ ብዙም አልሰሩም። ጥናታዊ ጽሁፎች አልተደረጉም። ትምህርት ቤቶች ላይ በትምህርት ካራኩለም ላይ ብዙም አልተካተቱም። በዛ ምክንያት እየጠፉ እየተንሸራሸሩ እና ዋጋቸውን እያጡ መጥተዋል። ስለዚህ በእኔ እይታ በእኔ አመለካከት መጠቀም ባለንበት ደረጃ ላይ አልተጠቀምንም። ሀገራዊ እሴቶቻችንን ማልማትና ማጎልበት ትኩረት የሚሻ ጉዳይ ነው። ችግሮች ሲፈጠሩ ከማባባስ ይልቅ እንዴት ወደ አንድ መድረክና ሰላም ማምጣት እንችላለን ብሎ መስራትም ያስፈልጋል። ይህም ሰላማዊ ሀገርን ለመገንባት ሚናው የጎላ ነው ይላሉ መምህር ሀብቴ ፍቅሬ። መቻቻል ይመጣል። መቻቻል ካለ ምንድን ነው? እኩልነት ይመጣል። እኩልነት ካለ ሰላም ይመጣል። ሰላም ካለ እድገት ይመጣል። ስለዚህ ይህ ኢኮኖሚ እድገት የሚመጣው በዛ አንግል ነው። የጋራችን የሆነ ኢኮኖሚያዊ፣ የጋራችን የሆነ ፖለቲካዊ፣ የጋራችን የሆነ ማህበራዊ ሴቶች ላይ ያለን አመለካከት ልዩነትን አጉልቶ የሚያሳይ ሳይሆን አንድነትን፣ አብሮነትን አጉልቶ የሚያሳይ ነው። የጋራ ሴቶችን በአብሮነት መጠቀም በምንችልበት ጊዜ የጋራ እድገትና ብልጽግና ልማት ነው የሚመጣው። ዋናው የጋራ ሴቶችን በጋራ መጠቀም እስከሆነ ድረስ በኢኮኖሚ ማስተጋብር ላይ በአንድነት እንድንቆም ያደርጋል። ስለዚህ ኢኮኖሚ ስርዓት ራሱ ሲሰላ ከላይ ወደ ታች በሚመጣበት ጊዜ የጋራ ሴቶችን የሚጠቀሙ በሀገሪቱ ደረጃ ያሉ አኳኖች እያንዳንዳቸው የራሳቸውን ማንነትን አካባቢውን ሁኔታውን በጠበቀ ሳይሆን የጋራ ሴቶችን በሚጠቀሙበት ይህን ብሔራዊ መግባባት የምንለው አይነት ነገር ተፈጥረው በአንድ አካባቢ ያሉ ሴቶችን በአንድ አካባቢ ያሉ ሀብትን በአንድ አካባቢ ያሉ ሪሶርሶችን በጋራ በመጠቀም በጋራ በማልማት በጋራ በማሳደግ ሀገሪቱን ለማሳደግ የጋራ ሴቶችን በመጠቀም ሁላችንም በጋራ ላይ ተያይዘን እናድግ ነበር ያሉ እሴቶችን በአግባቡ መጠቀም አስፈላጊ እንደሆነ ይታመናል። ለዚህም ወደ ትውልዱ ማሻገርና ያሉ እሴቶችንም በደንብ እንዲያውቅ ማድረግ አስፈላጊ ነው። ታዲያ ለዚህም ሁሉም ኃላፊነቱን መወጣትም ይኖርበታል። ባለድርሻ አካላትም ትኩረት ሰጥተው መስራት ይኖርባቸዋል። በትምህርት ደረጃ በሁሉም ሌቨል ላይ ተቀርጸው ራሱን የሆነ ባህላዊ አስተዳደር፣ ባህላዊ አመራረት፣ ባህላዊ እሴቶች ተብሎ የራሱ ሳብጀክት ወይም ኮርስ ዲዛይን ተደርጎ መሰጠት አለበት። ምክንያቱም ትውልድ እየረሰ ትውልድ እየተበረዘ ትውልድ ከሜዳ እየወጠ ነው ያለው። በዛ ሁኔታ ማስተካከል እንችላለን። ሌላ ደግሞ ምንድነው ባህላዊ እይታን ከሃይማኖታዊ እይታ ለይተን ማለት አለብን። ባህል ሌላ ነው፣ ሃይማኖት ሌላ። ባህላዊ እሴት ሌላ ነው፣ ሃይማኖታዊ እሴት ሌላ ነው። ባህላዊ እርቅ ሌላ ነው፣ ሃይማኖታዊ እርቅ ሌላ ነው። ባህላዊ እሴቶች ሌሎች ናቸው፣ ሃይማኖታዊ እሴቶች ሌሎች ናቸው። ይሄን ለይተን ማለት አለብን። ስለዚህ ባህልና ሃይማኖት ጣልቃ ከገባ አንዱ አንዱን ያጠፋል። ሃይማኖትን የሚታደግ ስትራቴጂ የያዙ ሰዎች ባህሉን ያጠፋሉ። ባህሉን የማሳደግ ስትራቴጂ የያዙ ሰዎች ደግሞ ሃይማኖት ላይ ጣልቃ ይገባሉ። ስለዚህ ሴፓሬብል መሆን አለባቸው።